ዩቲዩብ እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬም በሌላ ቪዲዮ ተመልሻለሁ። እንግዲህ ዛሬ ማሳያችሁ በዛሬ ቪዲዮ ላሳያችሁ የፈለኩት ነገር ከቤቴ እስከ ስራ ቦታ ድረስ ያለው መንገድ አብረን እናያለን፣ አብረን እንጓዛለን። እንዲሁም ደግሞ ፎቶቤት ለመክፈት ያሰባችሁ ሰዎች በፎቶቤት እቃ ምን ያስፈልገን ይችላል፣ ፎቶቤት ለመክፈት ምን አይነት እቃዎች ያስፈልጋሉ ነው የሚለውን በአጭሩ አሳያችኋለሁ። አብራችሁን ቆዩ። አሁን ሰዓቱ እንደምታዩት ነው። እንግዲህ ሰዓቱ ይታያችኋል። ሰዓቱ 11 ሰዓት ትላለች። 11 ሰዓት ከ12 5 ጉዳይ ማለት ነው። ስልኬን እንግዲህ ጉዞውን አብረን ያለን እንግዲህ ወደ ስራ ቦታ እየሄድኩ ነው። ስራ ቦታ እዚህ ድረስ ያለውን ፕሮሰስ አብረን እናያለን። እንግዲህ ሰፈራችን እንግዲህ እኔ ይመስላል እንደምታዩት ነው ይመስላል ሰፈራችን። እንግዲህ ወደዚህ ጋር እንግዲህ እዩት፣ በዚህ ጋር መታጠፊያ አለ። ኦኬ የስራን ሰፈራችን ሰው አሚና እየሄደ ነው። እዚህ ጋር ቤተክርስቲያን እሺ እንዴት አደሩ? ሰላም አደራችሁ? እንዴት ነው አለን? አንዳንድ ነገሮችን ለማሳየት ያክል በጠዋት የገባሁት እንግዲህ በፎቶቤት ለመክፈት ያሰባችሁ ሰዎች ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ። ምንድነው ዛሬ ማሳያችሁ ነገር ፎቶቤት ለመክፈት ምን አይነት ማቴሪያሎች ያስፈልጉናል የሚሉትን ነገሮች በትንሹ አሳያችኋለሁ። ምክንያቱም ትናንሽ ነገሮችን ነው ማሳያችሁ። ምክንያቱም ለሰውየው ለፎቶቤት ባለቤት ሲባል ያው ማለት ፍላጎት ላይኖረው ይችላል እንደዚህ አይነት ቪዲዮ ሰራና ለዛ ሲባል የተወሰኑ ቪዲዮዎችን ነው ማለት የተወሰኑ እቃዎችን ነው ላሳያችሁ የምችለው ማለት ነው። ስለዚህ ወደ ስቱዲዮ እንግባ። ስቱዲዮ ላሳያችሁ። ስቱዲዮ እንግዲህ ያ ነው ስቱዲዮአችን። ስቱዲዮአችን ይሄ ነው።
እንግዲህ ስቱዲዮ ስንገባ በመጀመሪያ የሚያስፈልገን ነገር ስፖት ነው። ይሄ ስታር ላይት ይባላል። ይሄ 600 ዋት ነው። እንግዲህ ይሄኛው ቬሪ ኢምፖርታንት ነው። እንግዲህ ፎቶ ቤት ለመክፈት ላሰባችሁ ሰዎች ይሄንን አንደኛ መግዛት ያስፈልጋችኋል። ይሄ አንድ ብቻ አይደለም የሚያስፈልጋችሁ። ተለቅ ያለ ፎቶ ቤት መስራት ካሰባችሁ አንድ ብቻ ሳይሆን ሁለት ሀባ ነው የሚያስፈልገው። እዚህም እንደምታዩት ሁለት ሀባ ነው ያለው። እንግዲህ እነዚያን ነገሮች ያስፈልጋችኋል። እነዚህ ነገሮች ቤዚክ ናቸው፣ በጣም ቬሪ ኢምፖርታንት ናቸው። እነዚህ ነገሮች ያስፈልጋሉ። እንደውም እኛ ጋር 3 ነው ያለው። እዚህ ጋርም እንደምታዩት አለ ማለት ነው። ስፖት ላይት ስፖት ይባላል። ሌላው እንግዲህ ቤዚክ ያስፈልጋችኋል ብዬ የማስበው ነገር ምንድነው? እነዚህ እንደምታዩቸው ባክግራውንድ ናቸው። ሻተርም ይባላሉ። እኛ ጋር ባክግራውንድ ነው የምንለው። ባክግራውንድ ናቸው። እነዚህም ቤዚክ ያስፈልጓቸዋል። እኛ ጋር እዚህ ጋር ቀይ አለ። እንግዲህ የተለያዩ ከለሮች አሉ። እዚህ ጋር እንደምታዩቸው ጥቁርም አለ እዚህ ጋር። እንግዲህ በዚህኛው እዚህ ጋር ደግሞ ሪሞት አለ። እነዚህም ባክግራውንድ የምትቆጣጠሩበት ሪሞት አለ እዚህ ጋር ያውና እነዚህ ናቸው ሪሞቶች ኮንትሮል ማድረጊያ። ይሄ እንደዚህ ወደ ታች ታረጉት ይወርዳል። ይሁት እዚህ ጋር ይንቀሳቀሳል። በዚህ በበተና ይንቀሳቀሳል ማለት ነው። ይሄ ቬሪ ኢምፖርታንት የሆነ ቱልስ ነው ማለት ነው። ሌላው እንግዲህ ባክግራውንዱን ስቱዲዮ ማሰማመር ምናምን እንግዲህ ያው የናንተ ድርሻ ነው። እንደነገርኳችሁ ሙሉውን ነገር አላሳያችሁም። ዋና ቬሪ ኢምፖርታንት የሆኑትን ነገሮች ነው ማሳያችሁ። ምክንያቱም ባለቤቱ ሲባል እዚህ ዩቲዩብ ቻናል እንግዲህ እናንተ ይጠቅማችኋል ብዬ የማስባቸውን ነገሮች መለቀቅ ነው የሚሆነው። ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። ቻው።